አለይኩም ሰላም ወረህመቱላሂ ወበረካቱህ። ሰላም ወንድም፣ እንደት ነህ? ሰላም ነው አልሐምዱሊላህ። አፍያ ሁሉ ሰላም አልሐምዱሊላህ። እንትን የማገር ጥያቄ ጠይቀው ገርሞኝ ነበር። መርሐባ። እንትን ኡስታዝ ነው ሰውየው፣ ሳውዲ ላይ ነው አለው። ሼክ ባለ ነው የሚባለው። እንደውም አንተም ሳታውቀው አትቀርም። እኔ አላውቀውም። ማሽ ሸከማል ገና ይመስ ጌም ይጫወታል። እንትን ለሴቶች ላይ ገብቶ ማለት ሊቭ ላይ አረ አላውቀውም። እኔ ላይ ጊፍት ምስሳታል፣ ጊፍት ምስሳታል ከሴቶች ጋር ጊፍት ምስሳታል። ታውቃለህ? አላውቅም። እሺ ከት ጨርስ። እሺ እሱ እንዴ ነው የምደረገው? እንዴ ነው የሆነው? እስኪ ያኔ ኡስታዝ ነው። አንዳንድ ያን ክታብ ይነግራለ ሰው ግን ጌም ይጫወታል፣ ሊፍት ይሰጣታል ከልጆች ከሴቶች ጋር። እንደውም ባለፈው ቪዲዮ ተቀርጾ እንትን ላይ ተማርኮ ቪዲዮ ላይ ተቀርጾ ነበር። እንደውም እዚህ ሸሪያ ወይ እውቀት ሊያስተምራቸው ካልሆነ በስተቀር ይሰማል። ይሰማል አሁን አይሰማም። አሁን ይሰማል። መልካም። አጅነቢ የሆኑ ባዕድ የሆኑ ሴቶችን ሸሪዓዊ እውቀት ሊያስተምራቸው ካልሆነ በስተቀር እዚህ ገብቶ ከእነርሱ ጋር ከሸሪዓዊ ውጭ ነገራቶች እንትን ማድረግ ማሳለፍ፣ ይሄ አግባብ አይደለም። ኦኬ። አይ ነገር ሞኝ እኮ ነው። አይቼው ሊቭ ላይ ወላሂ ገርሞኝ ሆነ። ሰውዬው እሷ ነው ታገል ጽሙ ማሻላ ነው፣ ትልቅ ነው ጽሙ። ግን ሴቶች ጋር ጌም ነው የምጫወተው፣ ጊፍት ነው የምስጣተው። ከዛ እንደውም በቀደም ተሸንፎ ተማርኮ ጮሆ ማለት ነው ቪዲዮ ተቀረጸበት እንዳለ። ኦኬ፣ አንተ ጊፍት አንተ ከሱ ጋር ተጫወተ አሸንፈዋል ማለት ነው። ወላሂ አልጫወትም ጌም ሶሶ ዝም ያቸው ነው እንጂ። ኦኬ። አይ ይሄ ነገር እንዴት ነው የሚሆነው? ለስሙ ኡስታዝ ነው አሁን። መርሐባ። እንደነገርኩ ቅድም መለስኩልህ። በቃሽ ለማ መች መጣ ከሀገር? አንድ ሁለት ሳምንት ሆነኝ መሰለኝ። ማሽ አየኸው ነበር ኢትዮጵያ ላይ ገብተህ ወሎን ስታስታይ? ያ በሊቭ ስታሳይ አየሁኝ ነበር። ማሻላ። አዎ ልጁን አስታውስ ልከስ ብላችሁ እንትን ይሄን ያክል እንዲህ አውጥቶ እንትን ማለት አግባብ አይደለም። ይስተካከልሽ። ኧረ ሰውዬው እብድ ነው ወላሂ። እሺ ኸይርሽ ታንክ ዩ። እሺ ሌላ ሰው አስገባ። መርሐባ። وقال الله لا تتخذوا إلهين اثنين إنما هو إله واحد فإياي فارهبون وله ما في السماوات والأرض وله الدين واصبا أفغير الله تتقون وَمَا بِكُم مِّن نِّعْمَةٍ فَمِنَ اللَّهِ ثُمَّ إِذَا مَسَّكُمُ الضُّرُّ فَإِلَيْهِ تَجْأَرُونَ ثُمَّ إِذَا كَشَفَ الضُّرَّ عَنكُمْ إِذَا فَرِيقٌ مِّنكُمْ بِرَبِّهِمْ يُشْرِكُونَ يكفروا بما آتيناهم فتمتعوا فسوف تعلمون ويجعلون لما لا يعلمون نصيبا مما رزقناهم تالله لتسألن عما كنتم تفترون.
ሱብሃንላህ። ለከችል አላህ ቁርአን ላይ ምን ይላል? አላሂ ለቱስአሉና ዐማ ኩንቱም ተፍተሩና፣ በእኔ ላይ ስትቀጥፉት የነበራችሁት ሁሉ ቅጥፈት ሁሉንም የፍርዱ ቀን ፊት ያቁሜ ጠይቃችኋለሁኝ ይላል። ዛሬ ሰዎች ስለ አላህ በርካታ ቃላቶችን ይላሉ። ነገ የፍርዱ ቀን ያቁሜ እያንዳንዷን ቅጥፈታችሁን እጠይቃችኋለሁኝ ይላል። አላሂ ለቱስአሉና ዐማ ኩንቱም ተፍተሩ ويجعلون لله البنات سبحانه ولهم ما يشتهون وإذا بشر أحدهم بالأنثى ظل وجهه مسودا وهو كظيم يتوارى من القوم من سوء ما بشر به أيمسكه على هون أم يدسه في التراب ألا ساء ما يحكمون للذين لا يؤمنون بالآخرة مثل السوء إن كان يتوقف على شو ولله مثل تعالى وهو العزيز الحكيم ሁሴን ነገ ሞት ዘለኝ ሸው የለም። በሌላ እንዳትወስደው። ምን ነው ሸጊቱ ትቀላቀ ያለሽስ? ሸው ወንድሜ በለኝ ላቡ ሸው ኡስታዝ ምናምን የሆነ እሺ፣ ወንድሜ ልበለ ችግር የለውም። የሆነ ጋር ጠይቅ አለ። እሺ እዚህ ማለት ለማለት ነው አንዳንድ ልጆች ሴቶች አሁን ጠፍቶ የሚሰሩት ሂጃብ ለብሶ ያሉት ያን ጀዛ ቤት ነው የሚቀመጡት፣ ስራ አያገኙም። እንዴት ነው የሚሆን? እሰውም አሁን ብዙ አረቦች ወስዶቸውም ያለ በሂጃብ ለስራ ማለት ነው። እነሱ እንደ ማድረግ ይችላሉ። አሁን ሂጃባቸውን ገልጣቸው ስራ ይባሉ። አላህ ስብሓነ ተዓላ ህግ ተላሁን የሚያውቃቸው ብዙ ልጆች አሉ ቤት ውስጥ ጀዛ ቤት የሚቀመጡ ማለት ነው። ስራ እናስገባቸው ስንል ያን ሂጃብ ነው ለብሶ ያሉት። አረቦች ደግሞ አይፈልጓቸውም ሂጃብ የለበሱትን። አልፎ አልፎ ካሉ አልፎ አልፎ ይፈልጋሉ። እዛ የሚፈለግበት ቦታ ላይ እንዲወፍቃቸው ባያደርጉ ያገኛሉ። ያኔ እሱ መፍታት አሁንም ይቻላል። ማሻላ ወሊላሂ ልመሰሉ ልአዕላ ወሁወ ልዐዚዙ ልሐኪም። ايه كريم يوكمان الحمد لله رب العالمين الرحمن الرحيم مالك يوم الدين إياك نعبد وإياك نستعين اهدنا الصراط المستقيم صراط الذين أنعمت عليهم غير المغضوب عليهم ولا الضالين. قال يا أوكي قالوا لقد علمت ما لنا في بناتك من حق وإنك لتعلم ما نريد. قال لو أن لي بكم قوة أو آوي إلى ركن شديد. قالوا يا لوط إنا رسل ربك لن يصلوا إليك فأسر بأهلك بقطع من الليل ولا يلتفت. هذه جابر بن عمرو.